ሰላም ሰላም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁልኝ ሰላም ናችሁ ወይ በጣም ደህና ነኝ እናንተም ሰላም እንደሆናችሁ እምነቴ ነው ክብር ለእግዚአብሔር ለምላካችን ይሁን እንዲሁም ይህም ፕሮግራም ለምትከታተሉ ሙስሊም ወገኖች የካቶሊክ የኦርቶዶክስ የእምነቴ ያላችሁ የሌላችሁ ማንኛውም ሰው ለማወቅ የሚፈልግና ይህም ፕሮግራም በተለያየ ሁኔታ የሚከታተል ሁሉ የከበረ ሰላምታ ላቀርብላችሁ ወዳለው ዛሬም በመቀጠል ከእስልምና እምነት በስልምና እምነት ያሉትን ጉዳዮች ፍርክስክስ እያረግን እያየን እየተመለከትን ውስጥ ያለውን ሰርሰረን በማውጣት ለሙስሊሙ ወገኖች ለኢትዮጵያን ሙስሊም ወገኖች ለኤርትራውያን ሙስሊም ወገኖች በሙሉ ላቀርብላችሁ ወዳለሁ ሌሎቻችሁን ተማሩ ስለ ስልምና ምንነት ማለት ዛሬ የስልምና ብዙ እየገነነ ያለ ነው ህዝቡ ስለማያውቀው ነው ነው ሰው የሚሰልመው ስለማያውቅ ነው ስለማያውቅ ነው ስለዚህ ይሄ ቁርአንና ሱና ዋና ማህደር ያለውን የስልምናን ሳይት በመጠቀም በየስልምናን መሰረታዊ አስተምሮቶች ከስርተ መሰረቱ ለእናንተ በማቅረብ ጉዱን እናሳያችኋለን ኢትዮጵያውያን ይህን እምነት ትከተላላችሁ ወይ እውነት ነው እውነተኛ የሆነውን ጌታን ኢየሱስ ክርስቶስን እያጣጣሉ ሌትና ቀን እየሰሩ ለተነሱት ለአስተማሪዎቻችሁ መልስ ለአስተማሪዎቻችሁ መልስ ይሆናል ይሄ ስለዚህ እየመረመርኩኝ በእንግሊዘኛ ለሆን እየተረጎም እናንተን ላስተምራችሁ አለሁ ክብር ለእግዚአብሔር ለአምላካችን ይሁን የመጀመሪያው ዛሬ ስለ ነብዩ ስለ ጥቁሩ ጥቁር ሰውና ጥቁር ውሻ ጥቁር ሰው ሰይጣን ነው ብለው ተናግረዋል እኛ ኢትዮጵያን ለሙስሊም እንዴት እንደነበር አለም የሚያውቀው ነው የእስልምና ታሪክ እንኳን የሚያውቀው ነው እኛ ጥቁሮች ነን በእርግጥ ነው ኢትዮጵያን ጥቁሮች ነን ጥቁሮች ነን በጥቁርነታችን ደግሞ ምንም የሚያሳፍረን ነገር የለም ቆንጆዎች ነን ክብር እግዚአብሔር አሳምሮን የፈጠረን ነቢዩ ምንም እንኳን ቢያጣጥሉን በተቸገሩ ጊዜ መከራ በደረሰባቸው ጊዜ የአረብ ሀገር በሙሉ ባባለራቸው ጊዜ ተቀብላ ያስገናገዳቸው ሀገር አሜሪካ አይደለችም ጀርመን አይደለችም ጣሊያን አይደለችም እንግላንድ አይደለችም ታደማናት ኢትዮጵያ ናት ኢትዮጵያ ናት ነብዩ ከሀገራቸው ቤተሰቦቻቸው በተሰደዱ ጊዜ ቦታ ሰጣ እንትን ብለን እኛ ጥቁሮች ንን ጥቁሮች ምንም ያሳፍር ነገር የለንም አላህ ከፈጠረው የተረገመ ሰው ጥቁር ሰው ነው ቢሉም ነቢዩ ባያውቁት እንጂ እኛ ለነቢዩ ሙሐመድ ሰላለሁ አለህ ወሰለም በጣም ብዙ ጥረት ብዙ እንትን ያለን ለሙስሊሙ አለም ብዙ ውለታ ያለን እነን በክርስትናችን ተቀብለን ያስተናገድነን ማለት ነው ዛሬ ስለ ጥቁር ውሻ ምና ስለ ሴት ያለውን ነቢዩ ሙሐመድ ያስተማሩትን እናያለን እንግዲህ ሱና ሱና ዳካም ወይም ደግሞ ሱና ቁራን ና ሱና ያለበት ዋናውን ሳይት ነው የምጠቀመው እድሜ ቴክኖሎጂ እግዚአብሔር ስሙ ይባረግ ስለ ቴክኖሎጂ ቴክኖሎጂ አረቡንም እንግሊዝኛውንም ምኑንም ሙሉንም አውጥቶታል አውጥተን እናቀርብ እናስተምራለን ማለት ነው አንደኛ አያስክድ ይሄ የመጀመሪያው ናሬትድ አቡ ዳሃር አቡ ዳሃር ያቀረቡት ናቸው የነብዩ ኮምፓኒየን ወይም ደግሞ ፍሬንድ የነበሩ ነብዩ የተናገረውን የምዘግበው ማለት ይዘው ያስተላለፉ ናቸው አያስክድ ዘ መሰንጀር ኦፍ አላህ ሰላለሁ አለህ ወሰለም የነቢዩን ያላህን ነቢይ በሳቸው ላይ ሰላም ይሁን እንጂ እንዲህ ስል ጠየቅኳቸው አባውት ደ ብላክ ዶግ ስለ ጥቁር ውሻ ን ሂ ሰድ ኢት ኢዝ አ ደቨል እሱም ጥቁር ውሻ ዲያብሎስ ነው አለኝ ነብዩ ስለ ጥቁር ውሻ ስለ ውሻ ጥያቄ አቅርቦ ምንድን ነው የሚል ነው ለው አሁን ፕሮግራም ላይ ነኝ ስለ ጥቁር ውሻ ጠየኳቸው ማለት ስለ ጥቁር ውሻ በጠየኳቸው ጊዜ ነብዩ ኢትዘ ደብል ነው ዲያብሎስ ነው ጥቁር ውሻ ዲያብሎስ ነው አሉኝ አሉ ያው ውላችሁ እዚህ እንግዲህ መጽሐፉ ው የሱና መጽሐፍ ነው እዛ ሳሴ ሳሄ ቡሃሪ ላይ ነው ያለው የሚቀጥለውን ሱናን ኢብን ማጃ ሱናን ኢብን ማጃ ላይ ያለ ደግሞ እንዲህ ይላል ኢትዋዝ ናሬትድ ፍሮም አባስ ኢብን አባስ ከአባስ አባስ ኢብን አባስ እንዲህ ብለው ነበር a bas that the prophet saw said Sallallahu uh, alayhi wasallam said in the yundulun ibn abbas and itanagarut prayer is severed by a black dog and a woman who has reached age of menstruation and then yes and then salat yemia zabut and then yes and then salat yemia zabut አሉ ጥቁር ውሻና ሴት ልጅ ናት ለማኒስትሬሽን የደረሰች የደም የወር አበባ ለወር አበባ የደረሰች የወር አበባ ማምጣት የመጣች ሴት ልጅ የሰውን ጸሎት ከንቱ ታረገዋለች አላ አላ እና ምንድ ነው ይሄ ግሬድ ሳሂህ ነው ዳሩ ሰላም ሳሂህ ነው ቮሊም ዋን ቦካ መጽሀፍ አምስት ተው እንጂ አንተ ደግሞ እንግዲህ መከታተል ከፈለግ ተከታተል እየተ አንድ ሀዲት ዘጠኝ አርባ አረቢክ ሪፈረንስ ቡክ ፋይቭ ሀዲት አንድ ሺ ነው አንድ እንደተናገሩት ነው የነብዩ እና ጥቁር ውሻና ለአቅማዳም የደረሰች ሴት ደመንስትሬሽን ያላት የወራባ ያላት እሷ የጸሎት ጠላት ናት ምን አረገ ጥቁር ምን እች ሴት ምን አደረገች አቅማዳም አዳም በመድረሷ ምንድን ነው ችግሯ ምንድን ሙስሊሞች ነብያችነብዩ ነቢዩ ሙሐመድ የተናገሩትን እንድታብራሩልኝ ለምንድን ነው ለአቅመ አዳም የደረሰች ሴት ለአቅመ ሄዋን ልበሉ ለአቅመ ሔዋን የደረሰች ሴት ትክክለኛው ያን ነው ለአቅመ ሔዋን የደረሰች ሴት ምን አደረገች ነው እና ጥቁሩ ሻ እዚህ ላይ ደግሞ እንዲህ ይላሉ ብዙ አለ ሁሉን አልልላችሁም በተለይ እንግሊዝኛ የምታነቡ አረበኛም እዚህ አልላችሁ ዘ ብላክ ዶግ ደብል አሉ በሌላ ጊዜ ደግሞ ሌላ ጊዜ ደግሞ ምን አሉ ጥቁር ውሻ ዲያብሎስ ነው ጥቁር ውሻ ዲያብሎስ ነው አሉ ከዚህ ላይ ደግሞ ሸይጠዋን ሸይጠዋን ነው ይላሉ አላህስ መሰንጀር ሰይድ የአላህ መልእክተኛ እንዲህ አሉ ወይን የማን ፐርፎርም አላት አንድ ሰው ጸሎትን በሚያደርግበት ጊዜ ንዜር ዝ ናቲንግ ኢንፍሮንት ኦፍ ሂም ላይ ዘ ፖስት ኦፍ ሳዶ የመቀመጫ የሳዶ ስጋጃ በቅሎ ላይ መቀመጫ ምንድን ነው እሱ ከለለው ካሜል ሳዶ ኦኬ የካሜል

ሳላቱ ሳላቱ ምን ይሆናል ውሃ በከንቱ ይሆናል በምን አራ በጥቁር ውሻ በሴት ልጅ እና በአህያ አቡዳር አስቅድ ደግሞ እንዲ ሲል ጠየቃቸው ዋት ኢዘ ፕሮብለም ዘ ብላክ ዶግ ራዘርዛነ ሬድ ኦር ዋይት ዋት አቡዳር እንዴ ምንድን ነው ነብይ እንዲህ የሚሉት ጥቁር ሻ ከነጭ ወይም ከቀዩ ሻ በምን ለየውና ምንድን ነው ሲል ጠየቀ አቡዳር ዋ ፕሮብለም ብላክ ዳግ ራር ን ሬ ዋይት ዋን And he said, oh, my nephew, oh, my nephew, I አላህን መልእክተኛ አንተ እንደጠየቅከኝ እኔም ጠይቅ የሆነ ጠይቄያቸው ነበር ምንድነው ነው የውሻ ጥቁር ውሻ ችግሩ ነብዩ ወይ ምንድን ነው ችግርህ ከጥቁር ውሻ ጋር ያለ ከነጭና ከሌላ ውዣ የጥቁር ውሻ ምንድን ነው ብየጠየቅኩት ሂሳይድ ደ ብላክ ዶግ ሸይጣን ናቸው ሸይጣን ነው አሉኝ ነቢዩ እንዲያ ብለው አስተማሩኝ ስለዚህ ያንተ ቀብዬ ነው እኔም አሁንም ለአንተ ምነግር ነቢያችን ጥቁር ውሻ ሸይጣን ነው ሸይጣን ወይም ደግሞ ደል ነው ደብል ነው ብለው ስላሉኝ ነው ዋው ሬሊ ዘ ብላክ ዶግ ደብል ኢትዮጵያን ሙስሊሞች ወገኖች ወይ በአሁኑ ብላክ ጥቁር ደብል ነው ብላችሁ ታምናላችሁ እኔ ሌላ ደግሞ እንግዲህ አንትኑን ለማውጣት አሁን አምጥቼ ላሳያችሁ ይችላለሁ ዝምብለ የተናገርኩት እስ ቆይ ይህን አሁን የወሰድኩትን ሳሂ ዳሩ ሰላም ነው ጃማ አታርሚዲ ነው 3 8 338 ሰው ላይክ ያረገዋል ቡክ 2 ሀዲት 190 ያአ እንግሊዝ ሪፈረንሱ ቮሊም ቡክ 2 ሀዲት 338 ነው የሚገኘው ወገኖች እና ሜዳ ላይ እንትን አላርኩትም ምክንያቱም የምናገረውን በትክክል በእውነት ነው የምናገረው እና የክሊክ እያረጋችሁ እዚህ ወብሳይቱን እንዴት ነው የምናገኘው አረጋ እርዳን ካላችሁ ቃል በሰማይ ቃል ለምድር ልረዳችሁ አለሁ ው እኔ የምጠቀምበት የአረበኛው ትን ሶርስ ይሄ ነው ይሄ ነው ስለዚህ ጥቁር ውሻና ሳታን ነው The prayer is served by a woman. Beli lagzid a woman halu so beset a donkey and a black dog. Beli lagzid manaviyo nihalu beset bowshanna beset bahiyanna bato kurosha yasaulis olot yikasral ywaqawniyatal. If there is not something like the handle, uh, a handle of a saddle, or in front of a man. አብዱላ ሰይድ አብዱላ ነው ደሞ ይሄን ያለው ሌላ ነው ማለት ነው ወስሩን ጉዝ ብላክ ዶግ እንደር ኖተ ሬድ ዋን ታዲያ ምንድን ነው ችግሩ ውዘ ጥቁሮ ለምንድን ነው በቀይ ውሻ ጸሎት እንትን ማይ ነው ሂ አቡ ራራ ሰይድ ኣያስክድ ዘመሰንጀሮፍ ኣላ ቅድም አቡ ራራ ነው ጠይቆ የነበረው አሁን ደግሞ አቡ ማለት ነው አቡዳር ነው አቡዳር አሁን ደግሞ ምን ሊለናል እኔም ራሴ ነብዩን ራሱን ጠይቂያቸው ነበር ቅድም ያንን ሌላ ሰው ሲነግረው ለምንድን ነው ብሎ ነበር እኔ ህጀ ራሴ ጠይቅያለሁ አያስክድ ዘ መሰንጀር ኦፍ አላ ሰላለሁ ወሰለም ዘ ሴም ኮስን ተመሳሳይ ይህን ጥያቄ ነው

ስለ ጥቁር ውሳ የተባለው ብላክ ዶግ ብላክ ዶግ ብላክ እንዲገደል ብላክ ዶግ ሁሉ እንዲገደል ነብዩ አዘዙ ለምን ቢባል ሸይጣን ነው ሸይጧን ነው ሸይጧን ነው ጥቁር ውሻ ሁሉ ሸይጧን ነው ጥቁር ውሻ ሸይጧን ከሆነ አላህ ለምን ጥቁር ውሻ ፈጠረ አላህ ለምን ጥቁር ውሻ ፈጠረ ነብዮስ ምን አጣልቷቸው ነው ከጥቁር ውሻ ጋር ይህን ያህል ዛሬ ያማረ ያሸበረገ ጥሩ የሆነ ጥቁር ውሻ በአሜሪካ በኢትዮጵያ በፊንላንድ በኢንግላንድ በሆኖ አለ ታዲያ ነው ችግሩ በነቢዩ መሐመድ ጥቁር ውሻ ጋር ያጣላቸው ሴት ልጅስ እንዴት ሴት ልጅ ምንድነው ችግሯ ብዬ ልጠይቃችሁ ወዳለሁ? ክብር ለእግዚአብሔር ለአምላካችን ይሁን ስለዚህ ለኢትዮጵያን ሙስሊሞች ወገኖች እንዲህ አይነት ነገር ታምናላችሁ መንገድ ላይ ጥቁር ውሻ ብታዩ መንገድ አቋርጣችሁ ትሄዳላችሁ ወይ ጥቁር ውሻ በመንገድ ላይ ብታገኙ ደብድባችሁ ትገሉታላችሁ ወይ ኢትዮጵያውያን ሙስሊሞቹ ይሄ የማታውቁት ገመና ነው የስልምና ገመና ስለዚህ አስተውሉ ለብበሉ ተገንዘቡ ይህ እኔ ያጣመንኩት ነገር የለም እንዳለች ነው አምጥቼ የተረጎምኩት አንድ ወንድ አንድ ሙስሊም ወንድም አለ ለምንድ ነው ለምንድ ነው ከስልምና ጋር ጥላቻ ስላለ ነው ነቅ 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 አብሬ የምንጠጣው ከነዚህ ካረሞች ከሙስሊሞች ጋር ነው እዚህ አሁን ኮፊ ጠርቶ የሚጠሩን ኮፊ የሚሉኝ አብረን ጋህዋ እንትን አብረ የምንጠጣው ከነሱ ጋር ነው ከአረቦች ጋር ነው አብሬ የምኖረው ኢራቃውያን ጆርዳናውያን ሳውዲ ከተለያየ ቦታ ያሉ ምክንያቱም የምኖርበት አካባቢ ከሙስሊሞች ያሉበት ነው እነሱ ጋር በጣም ጓደኞች ናቸው በጣም እነሱ ጋር ነው አብሮ የምኖረው ስለዚህ ኢትዮጵያን ሙስሊሞችን የምጠላበት ብጠላማ እንደሌላው ዝም ነው ምለው ለምን ሲሳሳቱ ዝም ላለሁ ለምን ለእነሱ የሚገባውን አላቀኑ ብዬ ነው ንትን ይሄ ነው ክብር ለእግዚአብሔር ይሁን አሁንም አንድ ሀሳብ አቀርባለሁ ይህንን ከእግዚአብሔር ቃል አካፍላችኋለሁ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዮሐንስ ወንጌል ምራፍ አንድ ላይ ያለውን ይህን እንትንላለሁ በእርሱ ህይወት ነበረች ህይወትም የሰው ብርሃን ነበረች በማን በጌታ በኢየሱስ ክርስቶስ ህይወት ነበረች ህይወትም የሰው ብርሃን ነበረች ብርሃንም በጨለማ ይበራል ጨለማ ማላሸነፈውም ጨለማ ማለት እንደዚህ የስተት አስተምሮ ነው በስተት አስተምሮ እኛ ለምሳሌ በሃይማኖት ዘን ብለን የእናት አባቶቻችን ሃይማኖት ብለን ነው ይዘን የኖር ነው መጽሐፍ ቅዱስ የገለጥና መጽሐፍ ቅዱስን ስናውቅ ነው ከዛ የወጣንና እግዚአብሔርን በሚመስል መንገድ በመጽሐፍ ቅዱስ እየተመራን የኖር ነው ስለዚህ ማንኛውም ሰው በተወለደበት ነው የነበረው በተወለደበት ግን እግዚአብሔር አእምሮ ሰጥጦናል አእምሯችን ደግሞ እንድንጠቀምበትና እንድንማርበት ነው ስለዚህ ስለ ጌታ ኢየሱስ ክርስቶስ ነው ብርሃን በጨለማ ይበራል ጨለማም አላሸንፈውም ይላል ብርሃን ነው ጌታችን ኢየሱስ ክርስቶስ የነፍስ ብርሃን ነው የነፍስ የውስጥ ብርሃን ነው ስለዚህ ትከተሉት ዘንድ እሱነን እጋብዛችኋል በልባችሁ ውስጥ የክርስቶስ ብርሃን እንዲበራ በ 8 1 ሁለት ላይ እንዲህ ይላል ደግሞም ኢየሱስ እኔ ያለም ብርሃን ነኝ የሚከተለኝ ሁሉ የህይወት ብርሃን ይሆነለታል እንጂ በጨለማ አይመላለስም ብሎ ተናገረው ይላል ጌታችን ኢየሱስ ክርስቶስ የነብስ ብርሃን ነው የልብ ብርሃን ነው የውስጥ ብርሃን ነው እሱ ታዳጊ ነው እሱ ፈዋሽ ነው እሱ ጠጋይ ነው እሱ ብቻ እውነተኛ ረኛ እውነተኛ ጠባቂ ነው ከሱ ውጭ ማንም መድኃኒት የለም ማንም መድኃኒት የለም ማንም መድኃኒት የለም ሌሎች ሁሉ ነጋዴዎች ናቸው ሌቦች ናቸው እውነተኛ ብርሃን ጌታ ኢየሱስ ክርስቶስ ብቻ ነው መሐመድ የመሐመድ መጽሐፍ ቅዱስን እየወሰደ ነው ራሱን እንትን ለማለት ሙስሊሞች ጥረት የሚያደረጉት መጽሐፍ ቅዱስ የእንትን መጽሐፍ ነው የሴክስ መጽሐፍ ነው መጽሐፍ ቅዱስ የእንትን የተሳሳተ ክርስቲያኖች ያሳሳቱት ምናምን ያሉት ከዛ የወሰዱ እንደሆን ደግሞ መጽሐፍ ቅዱስ ላይ ነብያችን ስሙ አለ ነብዩ በመጽሐፍ ቅዱስ ተገልጧል መጽሐፍ ቅዱስ ለማጽደቅ ሲፈልጉ ኢየሱስ ክርስቶስ በዱብዳ የመጣ አይደለም ከዘመና ዘመናት በፊት በቅዱሳን ነቢያት በአፍ ተነግሮ በሐዋርያት በብዙ በሐዋርያት የተገለጸና የተነገረ ለእኛ የታወጀልን እውነተኛ ብርሃን ነው ስለዚህ ወደ ህይወት ብርሃን ትመጡ ዘንድ አደራ በሰማይ አደራ በምድር ላችኋል ነው የእግዚአብሔር ምረት ርነት ጥበቃ ከሁላችሁ ጋር ይሁን በሌላ ፕሮግራም እስክንገናኝ ሰላም ሆኖልኝ ባይ ባይ